ሰላም የቪዲዮ ተመልካቾች፣ በዛሬው ቪዲዮ ቱቶሪያል የምናየው የተለያዩ ምርምሮችን በምንሰራበት ጊዜ ስተዲ ኤሪያ ዲስክሪፕሽን እንጽፋለን። ስተዲ ኤሪያ ዲስክሪፕሽን ደግሞ በምንጽፍበት ጊዜ ስተዲ ኤሪያ ዲስክሪፕሽን ውስጥ ከምናካትታቸው ነገሮች አንደኛው የስተዲ ኤሪያችን አብሶሉት ሎኬሽን አንዱ ነው። አብሶሉት ሎኬሽን ማለት የስተዲ ኤሪያችን ሎኬሽን ኢን ተርምስ ኦፍ ላቲቲዩድ ኤንድ ሎንጊቲዩድ ማለት ነው። ስተዲ ኤሪያችን በምን ያህል ዲግሪ ላቲቲዩድናል ላይንስ መካከል እና በምን ያህል ዲግሪ ሎንጊቲዩድናል ላይንስ መካከል እንደሚገኝ ዲስክራይብ የምናደርግበት ነው። ስለዚህ ዛሬ እሱን እንዴት እንደምናወጣ የማሳያችሁ ይሆናል። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ቻናሉን ሰብስክራይብ እንድታደርጉ እጠይቃችኋለሁ። የሚያስፈልገን ዳታ ምንድነው? የመጀመሪያው የስተዲ ኤሪያችን ሼፕ ፋይል ያስፈልገናል። ኮኦርዲኔት ሲስተሙ ዲፋይን የተደረገ የስተዲ ኤሪያችን ሼፕ ፋይል ያስፈልገናል። ኮኦርዲኔት ሲስተሙ ዲፋይን ካልተደረገ ዲፋይን ማድረግ ይኖርብናል። ምክንያቱም የኮኦርዲኔት ሲስተሙ ዲፋይን ካልተደረገ የስተዲ ኤሪያችን የትኛውን አካባቢ ከቨር እንደሚያደርግ ማወቅ አይቻልም። ስለዚህ ኮኦርዲኔት ሲስተሙ ዲፋይን መደረግ አለበት። አሁን ዳታውን አድ እናድርግና ቀጥታ እንዴት እንደምንሰራ የማሳያችሁ ይሆናል። ስለዚህ መጀመሪያ ዳታውን አድ እናደርጋለን ወይም ዲስፕሌይ እናደርጋለን። ለምሳሌ የዚህን ስተዲ ኤሪያ ሎኬሽን አብሶሉት ሎኬሽን ዲስክራይብ ማድረግ እንፈልግ እንዴት አድርገን ነው የምናደርገው? መጀመሪያ ዳታውን አድ እናደርጋለን። ከዛ እዚህ ሌየር ኔሙ ላይ ራይት ክሊክ እናደርግና ፕሮፐርቲስ ገብተን ኤክስተንቱን ማየት እንችላለን። ከየት እስከ የት ከቨር እንደሚያደርግ ማለት ነው። እዚህ ጋር ጀነራል ሶርስ ሴሌክሽን ዲስፕሌይ የሚሉ ታቦች አሉ። ከነዚህ ውስጥ ለምሳሌ ሶርስ የሚለው ጋር ስትገቡ ኤክስተንት የሚል ፓርት አለ። ይህ ማለት ምን ማለት ነው? ይሄ ኤሪያ ከየት እስከ የት ከቨር እንደሚያደርግ ያሳየናል ማለት ነው። ለምሳሌ እዚህ ጋር ሌፍት ማለት በዚህ በኩል ያለውን ጫፍ ማለት ነው፣ እዚህ ጋር ማለት ነው። ራይት ማለት ደግሞ እዚህ ጋር ማለት ነው። ቦተም ከታች፣ ቦተም ኤጅ፣ ቶፕ ኤጅ፣ ራይት ኤጅ ኤንድ ሌፍት ኤጅ ማለት ነው። ስለዚህ በአራቱም ጫፎች በኩል ያለውን ኤክስተንት ነው በሜትር የሚያሳየን። እዚህ ጋር በሜትር ነው የሚያሳየን ኤክስተንቱን። በሜትር ዲስክራይብ ማድረግ ከፈልን ቀጥታ ይሄንን ኮፒ ፔስት አድርገን ዲስክራይብ ማድረግ እንችላለን ማለት ነው። በሜትር የሆነበት ምክንያት እዚህ ጋር ኮኦርዲኔት ሲስተሙ ዩቲኤም ኮኦርዲኔት ሲስተም ስለሆነ ነው። በዩቲኤም ኮኦርዲኔት ሲስተም ዲፋይን ስለተደረገ ዩኒቱ ያው ሜትር ነው። የዩቲኤም ኮኦርዲኔት ሲስተም ዩኒቲ ሜትር ስለሆነ ማለት ነው። በዲግሪስ ማድረግ ከፈለጋችሁ የዚህን የሼፕ ፋይልን ኮኦርዲኔት ሲስተም ወደ ጂኦግራፊክ ኮኦርዲኔት ሲስተም ቀይራችሁ WGS 1984 ብታደርጉት ይሄንን በዲግሪ ያደርግላችኋል ማለት ነው። በዲግሪ ያስቀምጥላችኋል። ነገር ግን አሁን እኛ የምንፈልገው በዲግሪስ በሚኒትስ ኤንድ በሰከንድስ እንዴት አድርገን ዲስክራይብ እንደምናደርግ ነው ማለት ነው። ስለዚህ መጀመሪያ የምናደርገው ምንድነው? ዳታውን አድ ካደረግን በኋላ እዚህ ጋር ስቴፖች አሉ። የመጀመሪያው ስቴፕ ክሊክ አይደንቲፋይ ቱል የሚል ይሆናል። ስለዚህ አይደንቲፋይ ቱል እችኛዋን ቱል ክሊክ እናደርጋለን። ከዛ በመቀጠል እሷን ክሊክ ካደረግን በኋላ ክሊክ ኦን ዘ ስተዲ ኤሪያ ኤንድ ኮንቨርት ዘ ዩኒት ቱ ዲግሪስ ሚኒትስ ኤንድ ሰከንድስ። ወደ ዲግሪስ፣ ወደ ሚኒትስ፣ ወደ ሰከንድስ እንቀይራለን። መጀመሪያ ስተዲ ኤሪያው ላይ ክሊክ ካደረግን በኋላ ስለዚህ ክሊክ እናደርጋለን። ክሊክ ስናደርግ አይደንቲፋይ የሚል ዲያሎግ ቦክስ ይከፈታል።
እዚህ ጋር ዩኒቱን ወደ ዲግሪስ ሚኒትስ እዚህ ሎኬሽን የሚል አለ። ያ ማለት እዚህ ጋር ይሄ የሚያሳየን ምንድነው? ክሊክ ያደረግንባት ፖይንት ኮኦርዲኔት ነው የሚያሳየን። ኤክስ ኤንድ ዋይ ኮኦርዲኔት ነው የሚያሳየን እዚህ ጋር ማለት ነው። ስለዚህ እዚች ድሮፕ ዳውን አሮዋ ላይ እዚህ ትንሽዬዋ ድሮፕ ዳውን አሮዋ ላይ ክሊክ እናደርግና ዩኒቱን ዲግሪስ ሚኒትስ ኤንድ ሰከንድስ እናደርገዋለን። ዲግሪስ ሚኒትስ ኤንድ ሰከንድስ እናደርገዋለን። ከዛ በኋላ ይሄን ካደረግን በኋላ ቀጣይ የምናደርገው ምንድነው? ቀጣይ ስቴፕ እዚህ ጋር ክሊክ ኦን ዘ ቦተም ኤጅ እዚህ ጋር ማለት ነው። ስተዲ ኤሪያችን እዚህ ጋር ላይን ያሰመርኩበት ይሄን አሲዩም ላቲቲዩድናል ላይንስ ናቸው እነዚህ ሰማያዊ ከለር፣ ቀዮቹ ደግሞ ሎንጊቲዩድናል ላይንስ ለማሳየት ነው። ስለዚህ ይሄ ስተዲ ኤሪያ የሚገኘው በዚህ ላይን እና በዚህ ላይን መካከል፣ በዚህ ላይን እና በዚህ ላቲቲዩድናል ላይንስ መካከል እንዲሁም በዚህ ላይን እና በዚህ ላይን ሎንጊቲዩድናል ላይንስ መካከል ይገኛል ማለት ነው። ስለዚህ መጀመሪያ ከታችኛው ጫፍ ላይ ወይም ደግሞ ቦተም ኤጅ ላቲቲዩድናል ቫልዩ እንወስዳለን ማለት ነው። ላቲቲዩድናል ቫልዩ እንወስዳለን ማለት ነው። ኦኬ፣ ስለዚህ እንዴት ነው የምንወስደው? እዚች ጋር ዙም እናደርጋታለን መጀመሪያ። እዚህ ጋር ቦተም ኤጅ ወይም ደግሞ የቦተም ጫፍ ማለት ነው። ከዚች ጋር ማለት ነው ኤ ሌተር ኤ ላይ እንወስዳለን። ስለዚህ እንዴት ነው የምንወስደው? ዙም እናደርገዋለን፣ በደንብ ዙም እናደርገዋለን እዚህ ጋር ማለት ነው። ከዛ በኋላ አይደንቲፋይ ቱል መልሰን እንለካለን። እዚህ ጋር ቅድም ሜትር የነበረው ኮንቨርት ስላደረግነው ሉክ በዲግሪ በሚኒትስ በሰከንድስ ነው ያስቀምጠልን። ምክንያቱም እዚህ ጋር ሜትር የነበረውን ዲግሪ ሚኒትስ ኤንድ ሰከንድስ አድርገነዋል። ስለዚህ እዚች ጋር ክሊክ ስናደርግ እዚች ክሊክ ያደረግንባትን ሎኬሽን ወይም ኮኦርዲኔት ይነግረናል ማለት ነው። ስለዚህ መጀመሪያ የምንወስደው የመጀመሪያውን ላቲቲዩድናል ቫልዩ ይሆናል። እዚች ጋር ክሊክ እናደርጋለን ጫፏ ላይ። ክሊክ ስናደርግ እዚች ክሊክ ያደረግንባት ኮኦርዲኔት ላቲቲዩዱ ይሄ ነው ማለት ነው፣ ኖርዝ የሚለው ማለት ነው። ይሄን ኮፒ እናደርጋለን። ይሄን ኮፒ እናደርግና ከዛ እዚህ ላይ መጠን የመጀመሪያው ነው ፔስት እንላለን። ፔስት እናደርጋለን፣ ኤንድ እንላለን። ሁለተኛውን ላቲቲዩድናል ላይን እንወስዳለን። ይሄን ፉል ኤክስተንት እንበለውና ከዛ ሁለተኛው ደግሞ ምንድነው? ክሊክ ኦን ዘ ቶፕ ኤጅ፣ የቶፕ የመጨረሻው ኤጅ ላይ ኦፍ ዘ ስተዲ ኤሪያ ኤንድ ቴክ ዘ ሎንጊቲዩድናል ቫልዩ። ስለዚህ እዚች ጋር ክሊክ እናደርጋለን ማለት ነው። ይሄንም ዙም እናደርጋለን፣ ዙም እናደርጋለን። ከዛ እንመጣና አይደንቲፋይ ቱል ክሊክ አድርገን እዚች ጋር ክሊክ ስናደርግ እዚህ ጋር ቫልዩ ይቀየራል ማለት ነው። እዚህ ጫፍ ላይ ክሊክ እናደርጋለን። ከዛ አሁንም ይሄንን እንወስዳለን። ስለዚህ የላቲቲዩድ ቫልዩ ወሰድን ማለት ነው። ፔስት እንላለን አሁንም። ስለዚህ ላቲቲዩድ ወሰድን። አሁን ደግሞ ሎንጊቲዩድ እንውሰድ። ሎንጊቲዩድ ለመውሰድ the same procedure ነው የምንከተለው። ነገር ግን ኮፒ የምናደርገው የትኛው እንደሆነ ላሳያችሁ። ስለዚህ እዚህ ጋር በሌፍት እና ራይት አሁን ቦተም ኤንድ ቶፕ ወስደናል። ሌፍት ኤንድ ራይት ደግሞ እንውሰድ የሎንጊቲዩድናል ላይን ቫልዩስ ማለት ነው። ስለዚህ እሱን እንዴት ነው የምንወስደው? the same procedure ነው የምንከተለው። ግን የት ላይ ነው ሌፍት ኤጅ የምንለው የት ላይ ነው የሚያርፈው የሚለውን እዚህ ላይኑ ላይ ነው። እዚህ ጋር ስናይ ይሄኛው ማለት ነው ከዚች ፖይንት ላይ ነው የምንወስደው ማለት ነው። ከዚች ፖይንት ላይ ለመውሰድ the same procedure ነው የምንከተለው። እዚህ ጋር እንመጣለን፣ እዚች ጋር ማለት ነው ዙም እናደርጋለን። ዙም ካደረግን በኋላ አይደንቲፋይ ቱል እንመጣለን። እዚች ጋር ክሊክ አድርገን አሁን የምንወስደው ኢስት የሚለውን የመጀመሪያውን ማለት ነው ቺኛዋን እንወስዳለን። ኮፒ እንላለን። ከዛ እዚህ ጋር ፔስት እንላለን፣ ኤንድ እንላለን፣ ኤንድ እንላለን። ሁለተኛው ደግሞ የት ላይ ነው የሚያርፈው የሚለውን እናያለን። ስለዚህ ሁለተኛው ላይን ወይም ወስደናል።
ሲ ማለት ነው። እዚህ ፖይንት ላይ ወስደናል። ከዛ ራይት ኤጅ ደግሞ እንወስዳለን። ራይት ኤጅ የት ላይ ነው የሚያርፈው የሚለውን ላይኑን ስናይ እዚች ፖይንት ላይ ያርፋል። ስለዚህ እዚህ ጋር ምን እናደርጋለን? እዚህ ጋር ማለት ነው ዙም እናደርጋለን። አሁንም ከዚች ጋር እንወስዳለን ማለት ነው እዚች ጋር ስለሆነ። ስለዚህ አይዴንቲፋይ ቱል እንነካለን። ከዛ እዚች ጋር ክሊክ እናደርጋለን። አሁንም ይቺን ኮፒ እናደርጋለን። ኮፒ አድርገን እንወስዳለን። ከዛ ፔስት እንላለን። አሁን ፖይንቶችን ወስደን ጨርሰናል ማለት ነው ከአራቱ። ስለዚህ ይሄ ስተዲ ኤሪያ በዚህና በዚህ መካከል ይገኛል። በዚህ ላቲቱድ ላይን እና በዚህ ላቲቱድ ላይን መካከል ይገኛል። እዚህ ላይ ደግሞ ላቲቱድናል ቫልዩ የዚህ ላይን ተመሳሳይ ነው፣ የዚህም ላይን ተመሳሳይ ነው። ስለዚህ እዚህ ጋር ወሰድ ነው፣ እዚህ ጋር ወሰድ ነው፣ እዚህ ጋር ወሰድ ነው፣ ዘሴም ነው። ሎንጊቱድናል ቫልዩ የዚህ ላይን ዘሴም ነው። እዚህ ጋር ብንወስድ፣ እዚህ ጋር ብንወስድ፣ እዚህ ጋር ብንወስድ ተመሳሳይ ነው። ስለዚህ እናንተ መጀመሪያ ማወቅ የሚጠበቅባችሁ ምንድነው? ቦተም ኤጅ የት ላይ ነው፣ ቶፕ ኤጅ የት ላይ ነው፣ ሌፍት ኤጅ የት ላይ ነው፣ ራይት ኤጅ የት ላይ ነው የሚለውን ካወቃችሁ በኋላ ከዛ ፖይንት ላይ አይደንቲፋይ ቱል ተጠቅማችሁ ኮኦርዲኔቱን ወይም ደግሞ ዩኒቱን ቀይራችሁ ከዛ በኋላ ልክ አሁን ኮፒ ፔስት አድርጌ እንደወሰድኩት መውሰድ ነው ማለት ነው። ስለዚህ ይሄን ዲስክራይብ ስናደርግ ዙም ላድርገውና the study area is located between north this value and this value, north latitude and between this longitude ብለን latitude and between this and this longitude ይገኛል ብለን ዲስክራይብ እናደርጋለን ማለት ነው። ስለዚህ ይሄን ቀጥታ ወስደን ምን ላይ እናስገባዋለን ማለት ነው? ስተዲ ኤሪያ ዲስክሪፕሽናችን ላይ እናስገባዋለን ማለት ነው። ስለዚህ በዚህ መልኩ የስተዲ ኤሪያችሁን አብሶሉት ሎኬሽን ዲስክራይብ ማድረግ ትችላላችሁ ማለት ነው። ግልጽ ያልሆነ ነገር ካለ ኮሜንት ላይ ያስቀምጡልኝ። የዛሬው ቪዲዮ ይሄን ይመስላል። ቪዲዮውን ከወደዳችሁት ላይክ፣ ሼር ኤንድ ቻናሉን ደግሞ ሰብስክራይብ አድርጉ። አመሰግናለሁ።